የምንካፈለው የእግዚአብሔር ቃል ክፍል ያለው ከሁለተኛ ነገስት ምዕራፍ 7 ከቁጥር 1 እስከ ቁጥር 2 እንደዚህ ይላል የእግዚአብሔር ቃል። ኤልሳዕም የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ ከዚያም አትቀምስም አለ ይላል። በዚህ ክፍል ላካፍላችሁ ያለ የመልእክት ሐሳብ ነገ ሌላ ቀን ነው የሚል ነው። ነገ ሌላ ቀን ነው። ሰዎች ዛሬ ከከበባቸው ሁኔታ የተነሳ ነገን ሲያስቡ እጅግ የጨለመና ተስፋ የሌለ ሆኖ ይታያቸዋል። ነገር ግን መጽሐፍ ቅዱስ በዚህ ክፍል እንደሚናገር በዛሬ ነገራችን ላይ እግዚአብሔር አምላክ ጣልቃ ገብቶ የነገ ነገራችንን የሚለውጥ እንደሆነ ይናገረናል። በዛሬና በነገ መካከል ልዩነት አለ። ዛሬ ለኛ የጨለመ ነው። ዛሬ ለኛ ተስፋ የሚያስቆርጥ ነው። ዛሬ ለኛ ብርሃን የማይታይበት ነው። እግዚአብሔር ግን በእግዚአብሔር ቃል ሲነግረን ነገ ሌላ ቀን ነው ይለናል። ዛሬ ምናልባት የራሳችን ነገር የምናይበት ቀን ሊሆን ይችላል። ነገ ግን እግዚአብሔር የሚያይልንን የምናይበት ቀን ይሆናል። ዛሬ ጠላት የሰራውን ነገር የምናይበት ቀን ሊሆን ይችላል። ነገ ግን እግዚአብሔር በሕይወታችን የሰራውን ነገር የምናይበት ቀን ይሆናል። እግዚአብሔር በእግዚአብሔር ቃል የሚናገረው በዚህ ስፍራ ነገ ሌላ ቀን እንደሚሆን ይናገራል። እግዚአብሔር ነገን የተለየ ቀን የሚያደርገው ወይም ሌላ ቀን የሚያደርግበት መንገድ አለው። የመጀመሪያውና ዋናው መንገዱ በዛሬው ችግራችን ላይ በዛሬው ነገራችን ላይ እግዚአብሔር ቃል ይልክበታል። በዚህ በእግዚአብሔር ቃል በምዕራፍ 6 ሄደን ከቁጥር 24 ጀምረን ስናነብ አንድ ሐሳብ አንድ ታሪክ ይነግረናል። ፈጠን ብያነባዋለሁ። ከዚያ በኋላ የሶርያ ንጉስ ወልደ አዴር ሰራዊቱን ሁሉ ሰበሰበ። ወጥቶም ሰማርያን ከበባት። በሰማርያም ታላቅ ራብ ሆኖ ነበር። እነሆ የአህያ ራስ በ50 ብር፣ የርግብ ኩስ የጎመር ስምንተኛ የሚሆን በ5 ብር እስከ ድረስ ከበቧት። የእስራኤልም ንጉስ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉስ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያረዳሽን እኔ እንዴት ረዳሻለሁ? ከአውድማ ወይስ ከመጥመቂያው ነውን? አለ። ንጉሱም ምን ሆነሻል? አላት። እርሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጄን እንበላለን አለችኝ። ልጄንም ቀቅለን በላ ነው። በማግስቱም እንድንበላው ልጅሽን አምጪ አልኋት፣ ልጅዋንም ሸሸገችው ብላ መለሰች። ንጉሱም የሴቲቱን ቃል ሰምቶ ልብሱን ቀደደ። በቅጥርም ይመላለስ ነበርና ህዝቡ በስተ ውስጥ ስጋው ላይ ለብሶት የነበረውን ማቅ አዩ የሚል ታሪክ ይነግረናል። ይሄ ጊዜ መጽሐፍ ቅዱስ እንደሚናገር በጣም ከባድ ጊዜ አስጨናቂ ጊዜ እንደነበረ እንመለከታለን። ሰማርያ የተባለችው ሰሜናዊ እስራኤል ዋና ከተማ የሆነችው ሰማርያ በሶርያ ጦር ተከባ ነበረ። ከዚህ የጦር ከበባ የተነሳ ያቺ ከተማ በታላቅ ረሃብ ተመታ ነበረ። የረሃቡ ጽናት ሲነግረን ወገኖች ሆይ እናቶች ልጆቻቸውን እስኪበሉ ድረስ ከባድ ነበረ። የአህያ መንጋጋ በ50 ብር፣ የርግብ ኩስ ደግሞ እንደዚሁ በ5 ብር እስኪሸጥ ድረስ እጅግ በጣም ከባድ የሆነ የረሃብ ጊዜ ነበረ። በዚያ ከተማ ለነበሩ ሰዎች ሞት በዙሪያቸው አንዣቦ የሞት ድምፅ የሚሰሙበት ነበረ። በዚህ አይነት ሁኔታ ውስጥ ነበሩ። ንጉሱ ለነበረው ችግር መፍትሄ መስጠት ያልቻለበት በራቸው ተቆልፎ በራቸው ላይ ደግሞ የሶርያ ጦር መሽጎበት የነበረበት የጨለማ ጊዜ ነበር። ሁሉ ሰው የሚያስበው ስለ ሞት ነው። ሁሉ ሰው የሚያስበው ነገ እንደሚሞት፣ ዛሬ ባለው ረሃብ ነገ ሊኖሩ እንደማይችሉ ያስባሉ። ከባድ የጨለማ ጊዜ፣ ከባድ የጭንቅ ጊዜ፣ ከባድ የሞት ፍርሃት ጊዜ፣ ከባድ የረሃብ ጊዜ ነበረ። በዚህ ጊዜ ነበረ እንግዲህ እግዚአብሔር አምላክ ለተጨነቀው
ቀን ለጨለመበት ለፈራውና ለደነገጠው ህዝብ መፍቴ የሚሆነውን ቃሉን ላከ። መጽሐፍ ቅዱስ ሲናገር በዚያ ከተማ ውስጥ የእግዚአብሔር ነብይ የሆነውን ኤልሳ እንደነበረ ይነግረናል። ቁጥር 32 በዚህ በመራፍ 6 ታነቡ። ኤልሳ ግን በቤቱ ተቀምጦ ነበር ይላል። ሽማግሌዎችም ከርሱ ጋር ተቀምጠው ነበር ይላል። በዚህ ጊዜ ንጉሱ መልእክተኛ ላከ ወደ ኤልሳ። ምናልባት እግዚአብሔር አምላክ ይናገረው እንደሆነ መልእክተኛ ላከ። መልእክተኛ መልአክ ብቻም ሳይሆን እሱም ራሱ ወደ ነብዩ ወደ ኤልሳ እንደመጣ እንመለከታለን። እንግዲህ በዚህ አስቸጋሪ ጊዜ ነበር እግዚአብሔር አምላክ በለኮታዊ ቃሉን የላከው። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል የሚል የእግዚአብሔር ቃል መጣ። የነገሩ ክብደት ያየ የንጉሥ ወታደር እንደዚህ አለ፣ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እንዴት ሊሆን ይችላል? አለ። እንዴት ሊሆን ይችላል? እግዚአብሔር እንኳን ራሱ ሰማይ ከፍቶ መስኮት ቢያበጅ አሁን አንተ እንደምትናገረው አለው ለነብዩ ለኤልሳ ይሄ ሊሆን አይችልም አለው። መስኮቶች ሰማያት መስኮቶች ቢኖራቸውና ቢከፈቱና እህል ቢፈስ ይሄ ሊሆን አይችልም አለ። ግን የእግዚአብሔር ሰው ኤልሳ ለዚህ ሰው ተናገረው። አለውም በአይኖች ታየዋለ፣ ከዚያ ግን አትቀምስም አለው። እንደዚህ ሊል ያለበት ምክንያት የነገሩ ክብደት በማየት ነው። ሊለወጥ የማይችል በጣም ከባድ ሁኔታው ስላለ ይሄ ተናገረ። ግን ይሄ ችግር እንደ ሰው ሲታሰብ እውነት ያስብላል፣ ለእግዚአብሔር ግን ቀላል ነው። ችግር የሚያስቸግረው እኔንና እናንተን እንጂ እግዚአብሔር በችግር አይቸገርም። እግዚአብሔር አምላክ ቃሉን ከላከ፣ እግዚአብሔር አምላክ ቃሉን ከሰጠ እንዴት ተብሎ አይጠየቅም። ብዙ ከባድ ሁኔታዎች ይኖሩናል፣ በከባድ ሁኔታ ውስጥ ልንኖር እንችላለን። ግን እግዚአብሔር አምላክ ቃሉን ከላከ እርሱ እንዴት አይባልም፣ እንዴት አይባልም። እግዚአብሔር ይችላል። የእግዚአብሔር ቃል ደጋግሞ እንደሚነግረን ለሰው የማይቻል ለእግዚአብሔር ይቻላል። በእኔ አእምሮ በእናንተ አእምሮ የከበደ ነገር ይሆናል ተብሎ ማይታሰብ ነበር ነገር ከአቅም በላይ የሆነ ነገር ሊኖር ይችላል፣ ለእግዚአብሔር ግን ቀላል ነው። አንድ ጊዜ በእግዚአብሔር ቃል ታላቁ ሰው የእግዚአብሔር ሰው ሙሴ ልክ እንደዚህ እንደ ንጉሥ ወታደር እግዚአብሔር አምላክ ቃሉን ሲናገር እንዴት ይሆናል ብሎ ጠየቀ። እስራኤልን እየመራ ከግብፅ ከወጣ በኋላ በምድረ በዳ ሲኖር ሳለ የእስራኤል ልጆች በድንኳኖቻቸው ላይ ቆመው ማልቀስ ጀመሩ። የለቅሷቸው ምክንያት ሥጋ መብላት ፈልገው ነበር። ሥጋ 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 አሉ። በግብፅ እያሉ የነበረውን ነገር አሰቡ። ሽንኩርቱንም ሥጋውንም ድባውንም ያለ ዋጋ እንበላ ነበረ። አሁን ግን ከዚህ መና በቀር ምንም አይናችን የሚያየው ነገር የለም፣ ሥጋ ማን ይሰጠናል ብለው ባለቀሱ ጊዜ ሙሴ በጣም ተበሳጨ። ምክንያቱም ቦታው ምድረ በዳ ነው፣ እንኳን ሥጋ ውሃ እንኳን ለማግኘት ጭንቅ በነበረበት በዚያ ስፍራ ሥጋ ብሎ መጠየቃቸው በጣም ስላበሳጨው ወደ እግዚአብሔር ጮኸ። እነዚህ ሰዎች ለምንድን ነው ተሸከማቸው ምትለኝ? እኔ ወለድኳቸውን? እኔ ጸነስኳቸውን? ለምን ተሸከም ትለኛለህ ብሎ በእግዚአብሔር ፊት በጮኸ ጊዜ እግዚአብሔር ተናገረው። ሥጋ ነው የሚፈልጉት፣ ሥጋ ሰጣቸዋለሁ አለ። ሥጋ ሰጣቸዋለሁ አለ። ያውም አንድ ቀን አይደለም የሚወሉት፣ ሁለት ቀን አይደለም የሚበሉት፣ አምስት ቀን አይደለም፣ 10 ቀን 20 ቀን አይደለም የሚበሉት፣ ግን በአፍንጫቸው እስኪወጣ ድረስ ወር ሙሉ ሥጋ ይበላሉ። ትበላላችሁ በልና ንገራቸው ብሎ ሲነግረው ሙሴ ግራ ገባው እና ከሙሴ ጋር ያለው የእስራኤል ሕዝብ ቁጥር መልሶ ለእግዚአብሔር ሊያስረዳ ፈለገ እና እግዚአብሔር ሆይ አለ፣ ከኔ ጋር ያሉ ሰዎች እኮ ቁጥራቸው ታውቅ የለ እንዴ? የተቆጠሩ መዝገብ የሚያውቃቸው 600 ሺህ እግረኛ እኮ ናቸው። ያለንበት ቦታ ምድረ በዳ ነው። ለእነዚህ ሁሉ ሰዎች የሚሆን ሥጋ ከየት ነው የሚመጣው? በክታ ቢታረድስ? የባህር አሳ ቢመጣላቸውስ? እነዚህ ሰዎች ያጠግባቸዋል ወይ ብሎ ተናገረ እና እግዚአብሔር እንደዚህ አለው። ዘኍልቍ ምዕራፍ 11 ቁጥር 21 ጀምሮ ስታነቡ ሙሴ እኔ በመካከላቸው ያለው ሕዝብ 600 ሺህ እግረኛ ናቸው፣ አንተም ወር ሙሉ የሚበሉትን ሥጋ እኔ እሰጣቸዋለሁ አልክ። እነርሱን የሚያጠግብ የበሬና የበግ መንጋ ይታረድን?
ወይስ የባህር አሳ ሁሉ ያጠግባቸው ዘንድ ይሰበስባላቸዋልን? አለ። ምፈልገው ቃል ይሄ ነው። ቁጥር 23 እግዚአብሔር ሙሴን በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይላል ቃሌ ይፈጸም ወይስ አይፈጸም እንደሆነ አንተ ታያለህ አለው ይላል። ታላቅ እግዚአብሔር ሰው ስንት ተአምራት ያየ ግብጽን በአስር መቅሰፍት የመታ ሰው ቀይ ባህርን ከፍሎ ያሻገረ በምድረ በዳ ከአለቱ ውሃ ያፈለቀ ሰው እግዚአብሔር በምድረ በዳ ስጋን ሰጣለው ህዝብንም አጠግባለው አንድ ወር ሙሉ ይመገባሉ ብሎ ሲናገር እንዴት ይሆናል አለ። ምክንያት ነበረው። ምክንያቱ ምድረ በዳ ነው። ሊሆን የማይችል የመሰለ ነገር እግዚአብሔር ተናገረው። ስለዚህ እንዴት ይሆናል ባለ ጊዜ እኔ አለ እግዚአብሔር እጄ አጭር አይደለም አለ። ሃሌሉያ። እጄ አጭር አይደለም፣ ለሁሉ ይደርሳል። እጄ መፍትሄ አለው። በምድረ በዳም ቢሆን በሸለቆ በየትኛውም ስፍራ ቃል ከአፌ ከወጣ እኔ ላኩት ቃል የሚወደውን የሚሻውን ያደርጋል እንጂ የሚከለክለው ስለሌለ መፈጸሙና አለመፈጸሙ አንተ ራስ ሙሴ በዓይኖች ታያለህ አለ። ዛሬ ያለንበት ሁኔታ የከበደ ቢሆን የማይለወጥ ቢመስል ዛሬያችን የጨለመ ቢመስል ብርሃን የሌለው ቢመስል እግዚአብሔር አምላክ ቃል የላከ እንደሆነ ወገኖቼ ቀናችን ይቀየራል። ቀናችን ይቀየራል። ስለዚህ በሰማርያ ለነበረው ችግር እግዚአብሔር ቃል ላከ። ነገ አለ ነገ እህል ይሸመታል። ነገ ዛሬ ባዶ የሆነ ጎተራ እህል ይሞላል። ዛሬ የራቀ ይቀርባል። ዛሬ ባዶ የሆነ ምድር ነገ ሸመታ ቤት ገበያ ይሆናል ብሎ እግዚአብሔር አምላክ ተናገረ። ወገኖች ሆይ ያላችሁበት ሁኔታ ምንም አይነት ከባድ ነገር ይሁን የማይለወጥ የሚመስል ሁኔታ ውስጥ ብትኖሩ ሁኔታችሁ፣ ስራችሁ፣ ቤተሰባችሁ፣ ጤናችሁ የማይለወጥ ቢመስል እንኳን እግዚአብሔር አምላክ ግን ቃሉን ልኮ ነገራችሁን ይቀይረዋል። ነጋችሁን ይቀይረዋል። እግዚአብሔር በነገና በዛሬ መካከል ጣልቃ ገብቶ ታሪካችሁን ይቀይረዋል። ክብር ለጌታ ይሁን። የእግዚአብሔር ቃል የሚፈጸም ቃል ነው። የሚያደርግ ቃል ነው። የሚሰራ ቃል ነው። ሕያው ቃል ነው። ስለዚህ ዛሬም ለእያንዳንዳችን ችግር መፍትሄ የሚያደርገው ቃሉን በመላክ ነው። ክብር ለኢየሱስ ይሁን። ሁለተኛው ከዛሬ የተለየ ነገ ሊያመጣ እግዚአብሔር መንገድ አለው። ቃሉን ሲልክ ቃሉ እንዴት አድርጎ በሰው ሕይወት ውስጥ ተአምራት እንደሚያደርግ የራሱ መንገድ አለው። በዚህ በሰማርያ ላለው ችግር እግዚአብሔር አምላክ በነቢዩ በኩል ነገ ሌላ ቀን ይሆናል፣ ነገ እህል ይሸመታል ብሎ ሲናገር እንዴት አድርጎ የእግዚአብሔር ቃል ይሄን ሁኔታ እንደሚያመጣው ቃሉ ሲነግረን ያስገርማል። ቁጥር 6 ስታነቡ በምዕራፍ 7 ቁጥር 6 የሶርያ ጦር የእስራኤልን የሰማርያን ከተማ ከቦ ባለበት በዚያ እግዚአብሔር እንደዚህ ያደረገ እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምጽ አሰምቶ ነበር ይላል። ድምጽን አሰማቸው ይላል። እና እርስ በርሳቸው እነሆ የእስራኤል ንጉሥ የኬጥያውያንና የግብጻውያን ነገሥት ቀጥሮ አምጥቶብናል ይባባሉ ነበረ። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ ይላል። ክብር ለጌታ ይሁን። በዚያ በተቀመጡበት በምሽጋቸው ላይ ያሉ እግዚአብሔር አምላክ የብዙ ሰራዊት ድምጽ የብዙ ፈረሶችና ሰረገሎች ድምጽ በጆሮአቸው ላይ አሰማ። ድምጽ ነው ያሰማቸው። ከድምጹ የተነሳ ድንጋጤና ፍርሃት ገባባቸው። ስለዚህ ራሳቸውን ያድኑ ዘንድ ንብረታቸውን ጥለው ሁሉ ነገራቸውን ጥለው ሸሹ ይላል። ይሄ ተአምር ነው። እግዚአብሔር ቃሉን ሲልክ ቃሉን የሚፈጽምበት መንገድ አለው። እንዴት አርጎ እንደሚሰራ አናውቅም፣ ግን ይሰራል። ቃል ይምጣ እንጂ እግዚአብሔር አምላክ ቃሉ ይፈጽም ዘንድ የራሱ መንገድ አለው። የእግዚአብሔር ቃል ሲናገር በመዝሙር 29 በቅንፍ 4 እና 5 የእግዚአብሔር ድምጽ በኃይል ነው ይላል፣ በታላቅ ክብር ነው ይላል። የእግዚአብሔር ድምጽ ዝግባን ይሰብራል፣ ምድረ በዳንም ያናውጣል፣ ዋላዎችን ያጠነክራል፣ ጫካዎችንም ይገልጣል ይላል። እግዚአብሔር ቃሉን ሲልክ በቃሉ ውስጥ ያለው ኃይል ወገኖች ሆይ ይነሳል የማይባል ነገር እንዲነሳ፣ ይፈርሳል የማይባል ነገር እንዲፈርስ፣
የማድረግ ኃይል አለው። ስለዚህ የማይነቃነቁ የነበሩ ምሽግ ይዘው ህዝብን ሲያስጨንቁ የነበሩ እግዚአብሔር ድምጹን በማሰማት ከስፍራቸው አነሳቸው፣ እንዲሸሹ ደግሞ አደረጋቸው። ክብር ለጌታ ይሁን። ይሄ ከሆነ በኋላ ወገኖች ሆይ የማይመጣ የመሰለው ነገ መጣ። ነገ የተባለውን የእግዚአብሔር ቃል መጣ። ዛሬም እነግራችኋለሁ እግዚአብሔር አምላክ በቃሉ አማካይነት የዛሬ ነገራችሁን ቀይሮ ነገ አዲስ ቀን ያመጣል። በህይወታችሁ ላይ ነገ አዲስ ቀን ያመጣል፣ በመንገዳችሁ ላይ። ክብር ለጌታ ይሁን። ስለዚህ ቁጥር 16 ስታነቡ ህዝቡም ወጥቶ ይላል። ህዝቡም ወጥቶ ተዘግቶ የነበረው በሞት ፍርሃት ተሸብቦ ታስሮ የነበረው ህዝብ ወጥቶ ይላል የሰማርያውያን ሰፈር በዘበዘ እና እንደ እግዚአብሔር ቃል ይላል። እንደ እግዚአብሔር ቃል ወገኖች ሆይ አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ እንደ እግዚአብሔር ቃል ይላል። ስለዚህ ህዝቡ ወጥቶ እግዚአብሔር በቃሉ እንደተናገረ በዘበዘ ይላል። የሚፈልገውን ያህል ሁሉ ከዘበዘ በኋላ ሲተርፋቸው ወደ ንግድ ግቡ፣ መሸጥ ጀመሩ። በዚያ በሰማርያ በር ሸመታ ተጀመረ ይላል የእግዚአብሔር ቃል። እግዚአብሔር አምላክ ወገኖች ሆይ የኔና የእናንተም ችግር እንደዚህ አድርጎ ይገለብጠዋል። መጽሐፍ ሲናገር በኢሳይያስ 43 ቁጥር 13 ላይ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው ይላል። ዛሬም ይሰራል። እግዚአብሔር አምላክ ከልካ የለውም። ችግርህ አይከለክለው፣ ኃያላን አይከለክሉት፣ የክፋት ኃይላት አይከለክሉት። ነገህን ሊቀየር እግዚአብሔር አምላክ ይሰራል። በዛሬና በነገ መካከል እግዚአብሔር አምላክ ጣልቃ ገብቶ ሰርቶ ተአምራት ያደርጋል። ሌላው ስለዚህ ይሄ ከሆነ በኋላ ልንረዳው ልናውቀው የሚገባ አጭር ነገር ልናገርና ልጨርስ። የዛሬ ችግር ሳይሆን ለነገ የሆነውን የእግዚአብሔርን ቃል የተስፋ ቃል ማመን ከኔና ከናንተ ይጠበቃል። የምናነበውን የእግዚአብሔር ቃል የምንሰበከውን የእግዚአብሔር ቃል ወገኖች ሆይ እንደ እግዚአብሔር ቃልነቱ ስናምነው ስንቀበለው የእግዚአብሔር ቃል በራሱ በሕይወታችን ላይ ተአምር ማድረግ ይጀምራል። ቁጥር 17 ስታነቡ እንደዚህ ይላል፣ ንጉሡ ያን እጁን ይደግፈው የነበረውን አለቃ በሩ ይጠብቅ ዘንድ አቆመው፣ ሕዝቡም በበሩ ረገጠው። ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። የእግዚአብሔር ሰው ለንጉሡ ነገ በዚህ ጊዜ በሰማርያ በር ሁለት መስፈሪያ ገብስ በአንድ ሰቅል፣ አንድም መስፈሪያ መልካም ዱቄት በአንድ ሰቅል ይሸመታል ብሎ እንደተናገረው ነገር እንዲሁ ሆነ። ያም አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን ብሎ ነበረ። እርሱም እነሆ በዓይኖች ታየዋለ፣ ከዚያም አትቀምስም ብሎት ነበረ። እንዲሁም ደረሰበት፣ ሕዝቡም በበሩ ረገጠውና ሞተ ይላል። የእግዚአብሔር ቃል ባለማመኑ ምክንያት እግዚአብሔር ሰማይ ቢከፍት ይሄ ይሆናልን ብሎ ያለማመን ቃል በመናገሩ ምክንያት እንደተናገረው ነቢዩ እንደተናገረው ህዝቡ ሲሸምት እህል ለመውሰድ ለመሸመት ሲጋፋ ረግጠው እንደገደሉት የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ ምን ይላል? በዕብራውያን 4:12 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እግዚአብሔር ቃል የሚጠቅመን ስናምን ነው። እግዚአብሔር የተናገረውን ቃል አሜን ብለን ስናምን ይሆናል ስንል ወገኖች ሆይ እግዚአብሔር እንደ ቃሉ በሕይወታችን ላይ ይሰራል። ወገኖች ሆይ እግዚአብሔር አምላክ የሚደሰተው እንዲሰራም ደግሞ የሚሆነው ቃሉን ስናምን ነው። ምንም አይነት ከባድ ሁኔታ ውስጥ እንሆን የእግዚአብሔር ቃል ግን ነገራችን እንደሚቀይር ማመን ይኖርብናል። በምንም አይነት ሁኔታ ከነገራችን አስቸጋሪነትና ከባድነት የተነሳ የአለማመንን ቃል ከአፋችን ማውጣት የለብንም። ሰይጣንም የሚሰማው እግዚአብሔርም የሚሰማው ማንም የሚሰማው እግዚአብሔር ይችላል፣ ነገሬን ይቀይራል፣ ቃሉ መጥቷል፣ ቃሉ እንዲህ ይላል ብላችሁ በእግዚአብሔር ቃል ላይ እንድታምኑ እንድትቆሙ ያስፈልጋል። መጽሐፍ ሲናገር እንደዚህ ይላል፣ እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አድርግባችኋለሁ አለ።
በእግዚአብሔር ጆሮ የምንናገረው ቃል በእግዚአብሔር ታምነን የእምነት ቃል መሆን አለበት እንጂ ከነገራችን ክብደት የተነሳ እኔ ዋጋ የለኝም ተስፋ የለኝም ከዚህ ነገር አልወጣም ሁኔታዬ አይቀየርም የሚል የተስፋ መቁረጥ ቃል ከአፋችን እንዳይወጣ የእግዚአብሔር ቃል ይናገራል። የእምነት ቃል እንናገር። ጌታ የተናገረን ነገር መልሰን እንናገረው። ለጠላት እንንገረው። ለችግራችን እንንገረው። ከአፋችን የሚወጣው የመለኮት ቃል ወገኖች ሆይ በራሱ ኃይል ያለው ስለሆነ ነገራችን ይቀየረዋል። ስለዚህ እግዚአብሔር ዛሬ ለእናንተ ያለው ለኔም የሚለኝ ነገ ሌላ ቀን ይሆናል። ነገ ሌላ ቀን ይሆናል። ሁኔታ ይቀየራል። ይህ ነገ የሚለው ቃል የትንቢት ቃል ነው። እንደ ቃል በቃል እንደ እምነታችን ልንቀበለው እንችላለን። ከዚህ ቀን በኋላ የሚሆነውን ነገር እግዚአብሔር ፈቀደው ጊዜ የሚሆነውን ነገር የትንቢትም ቃል ሆነ ያገለግላል። እኔ ግን እናገራችሁ እንፈልገው እግዚአብሔር በነዛሬ ነገራችን ላይ ጣልቃ ገብቶ ነጋችንን ሌላ ቀን ያደርጋዋል። ምንም አይነት የጥላት ከፍታ በዛሬ ነገራችን ላይ ይሰልጥን። ምንም አይነት የሁኔታዎች ውስብስብነት ዙሪያችን ይክበበው። ምንም አይነት የጨለማው ብርታት ያጥሩ ጥንካሬ ምንም አይነት ይሁን እግዚአብሔር እንዳይሰራ አይከለክለውም። ዛሬ እንዲህ ቢሆን ነገ ግን እግዚአብሔር ጣልቃ ገብቶ ይቀይረዋል። አሜን። ይቀይረዋል።